ሰላም ለእናንተ ይሁን ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ የበዛ ይሁን። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በሌላ ስራ መጥቻለሁኝ። በጣም ቀላልና ፈጣን የሆነ የሳንድጂ አሰራር ይዤ መጥቻለሁ። እስከ መጨረሻው አብራችሁኝ ሁኑ። ለመስራት ያዘጋጀሁት ብረስ ችክን አዘጋጅቻለሁኝ፣ አጥቤ አዘጋጅቻለሁ። የተከተፈ ሽንኩርት አለኝ እዚህ ጋር፣ ብላክ ፔፐር፣ ፍሬሽ ነጭ ሽንኩርት የተፈጨ አለኝ፣ ሁለት ቃሪያ አዘጋጅቻለሁ እና የሲዝን የቺክን ሲዝኖች እዚህ ጋር ሁለት አይነት አሉኝ። አሁን ቀጥታ ወደ አሰራሩ ሄዳለሁኝ። ይኸውና ተመልካቾቼ ቺክኑን እንዲያርጌ አጥቤ አዘጋጅቻለሁ ቆንጆ አድርጌ። አሁን እከታተፈውና እንዲህ በትናንሹ ነው የምከታትፈው። አያችሁ፣ በዚህ ሳይዝ ትንሽ አርጌ ነው እየከተፍኩ ያለሁት። ይህ ተመልካቾቼ ከታትፌ ጨርሻ አለሁኝ። አሁን ሳቱን መጥበሻ ለጥጃ አለሁኝ። አሁን ቀጥታ ወደ አሰራ። ይህ ተመልካቾቼ አሁን ችክኑን በመጥበሻው ላይ ጨምራለሁኝ። ይኸውላችሁ ውሃውን እየጨረሰ ነው። ውሃውን እስከሚጨርስ ድረስ እጠብቃለሁ። ይኸውላችሁ ውሃውን ጨርሷል። አሁን በመቀጠል ሽንኩርት ጨምርበታለሁ። ዘይት ጨምርበታለሁ። ነጭ ሽንኩርት ፍሬሽ የተፈጨውን ጨምርበታለሁ። ሁለት ሺህ ማንኪያ ነው የጨመርኩበት። የቺክን ሲዝኒንጉን ነው የምጨምረው። ይሄ ደግሞ ሰለንትሮ ሌመን ሲዝኒንግ ነው። እና ብላክ ፔፐር ትንሽ ፓብሪካ ጨምርበታለሁ ለከለሩ። አው አንድ ሻይ ማንኪያ ይኸውላችሁ ደርሷል። በጣም ቆንጆ ነው። ቃሪያ አንድ ቃሪያ ብቻ ነው የጨመርኩበት። ይሄው ተመልካቾቼ፣ ይሄው ደርሷል። ቺክኑ ይህንን ይመስላል። አሁን በመቀጠል ማደርገው ሰላጣ እዚህ ጋር አለኝ፣ ቲማቲም አለኝ እዚህ ጋር፣
ስላይስ ዳቦ አለኝ እና አሜሪካን ቺዝ አለኝ ማይኖስ አለኝ። አሁን በቀጥታ ምን አደርጋለሁኝ? በመጀመሪያ ዳቦውን እየቀባሁኝ ዛ ቺከኑ ከስራ ረገበታለሁኝ። ከዛ ቺዙን ጨምረበታለሁ። አሁን ቀጥታ ወደ ቶስት ወደ ማድረግ ሄዳለሁ ማለት ነው። ይኸውላችሁ ተመልካቾቼ አሁን በመቀጠል እንዲያርጌ መጥበሻዬን ሳልጥጃለሁኝ እንዲያረኩኝ ጠብሳለሁ ማለት ነው። ይኸው ተመልካቾቼ አሁን እንዲያርጌ እገለብጣለሁኝ። ያቺ በጣም ቆንጆ ጤናማ ነው። አሁን በመቀጠል ማደርጋው ይሄንን ባዶ ነው ቶስት ማደርጋው። ይኸውላችሁ ተመልካቾቼ ይሄ ደግሞ ብቻውን ዳቦን ቶስት ያደረኩት ነው። ቶስት ያደረኩትን ዳቦ ላይ ቺከኑን ጨምርበታለሁኝ። እዚህ ላይ ቺዝ አልጨምርበትም። እንደ ፍላጎታችን ነው ሁሉም ነገር፣ እንደ ቤታችን አሰራር ነው። በቺዝ የሚፈልግ አለ፣ በቺዝ የማይፈልግ አለ። ይኸውላችሁ ሰላጣ አደርግበታለሁ ከስር እንዲህ ቲማቲም ጨምርበታለሁኝ። አያችሁ ቲም ሰላጣ አረኩበት፣ ከስር ቺክን አረኩበት፣ ከዛ ሰላጣ ይወላችሁ። ውድ ተመልካቾቼ ይሄንን ይመስላል። በጣም ቆንጆ ነው፣ ጤናማ ነው፣ ሄልዚ ነው። እናንተም እንደዚህ አድርጋችሁ ሰርታችሁ ሞክሩት። በጣም ቀላል ነው፣ ፈጣን ነው። ይኸውላችሁ ይሄ በቺዝ ሰራሁት ነው። በጣም ቆንጆ ነው። እናንተም እንዲያርጋችሁ ሰርታችሁ ሞክሩት። ለቻይናሌ ቤተሰቦች ሁሌ የምታበረታቱኝ ላይክ፣ ሼር፣ ኮመንት በማድረግ አሁንም ድጋፋችሁ አይለየኝ። የዚህ ቻይናል አዳዲስ የሆናችሁት ላይክ፣ ሼር፣ ኮመንት፣ ሰብስክራይብ በማድረግ ቤተሰብ ሁኑ። ስለምታደርጉት ትብብር እጅግ አርጌ ከልብ አመሰግናለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በደህና ቆዩልኝ።